ኢየሱስ አንተ የምን ሆነህ ነው? ሶስት ሰው ይታየኛል። ሶስት ሺህ ሰው ብሏል። ማነው ስሙ? ኧረ ግቡ። ግቡ ግቡ፣ ቡና ጠጡ። አለልም አበባ፣ ስለ አበባ እናውራ። ኢየሱስ ኧረ አውሩ። ምንም ቻት አይታየኝ። ምን ሆኖ ነው? ጉድ ፈላ። የሚገርም እኮ ነው። በለው። አራት ሰው መጥቷል። ቻቱ ነው። ቻቱ ምን ሆኖ ነው? እንግዲህ በለው በለው። አቲቤላ ፊሽ ምንድን ነው? መምት ጽፉት አይታየኝም። ምን ሆኖ እንደሆነ እንግዲህ ደግሞ አላቅም። የሚጻፍ ነገር ምንም አይታየኝም። አይገርምም? ጉደኛ እኮ ነው። ዲዛክቲቬ ለሚክሮ ኖ ረተው ተው ኖርማል አምስት ሰው አረ ምንም ቻት የምትጽፉት ነገር አይመጣልኝም። ምኑ ልንካው እስኪ ንገሩኝ። የሚገርም ነው። የኔ ዩቲዩበር ስድስት ሰው። ኧረ እንዴት ናችሁ? እስኪ ጻፍ አድርጉ። ምኑ ነክችው ነው? በለው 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 በለው። አይገርምም? ምኑን እንደነካሁት እኔ እንጃ። ያው ጽሁፍ የሚባል ነገር አልመጣም ብሎኛል። ወይ ጉድ! ጉድ እኮ ነው። ፓርታዤ